ጌታቸው አሰፋ በሌለበት የተከሰሰው አገር ጥሎ ጠፍቶ ነው ወይስ በመንግስት ላይ ሸፍቶ ነው? የፌዴራል አቃቢ ህግ ትላንት ባወጣው መግለጫ ክስ ከተመሰረተባቸው 26 የብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎች ሰራተኞች 22ቱ ተከሳሾች በእስር ላይ የሚገኙ ሲሆን የቀድሞ የአገልግሎቱን ዋና ዳይሬክተር አቶ ጌታቸው አስፋን ጨምሮ አቶ አጽብሃ ግደይ፣ አቶ አሰፋ በላይና አቶ ሽሻይ ልዑል በተባሉ የቀድሞ ስራ ኃላፊዎች ላይ በሌሉበት ክስ ተመስርቶባቸዋል ይላል። በመግለጫው ዙሪያ በወጣው ዘገባ መሰረት አቶ ጌታቸውን ጨምሮ በአራት ተከሳሾች ላይ በሌሉበት ክስ ሊመሰረት የቻለው ተከሳሾች የቀረቡባቸውን ክሶች ከባድ በመሆናቸው በህጉ መሰረት በሌሉበት ክስ ሊቀርብባቸው የሚገባ በመሆኑ ነው ተብሏል። እኔ የህግ ባለሙያ አይደለሁም፣ ነገር ግን አንድ ሰው በሌለበት ክስ የሚመሰረተው በተጠቀሰው የመኖሪያ አድራሻ ሳይገኝ ወይም በፖሊስ ተይዞ ሊቀርብ ባለመቻሉ ነው። ተከሳሹ ሀገር ውስጥ እያለ በሌለበት ሊከሰስ የሚችልበት የህግ አግባብ ያለ አይመስለኝም። አንድ ተጠርጣሪ በሀገር ውስጥ እያለና የመኖር አድራሻው የታወቀ በሌለበት ሊከሰስ ይችላል የሚል ህግ አንቀጽ መኖሩን ሰምቼም አላውቅም። በእርግጥ የተቀሩት ሶስት ተከሳሾች ሀገር ውስጥ ስለመኖራቸው እርግጠኛ አይደለውም። አቶ ጌታቸው አሰፋ ግን ትግራይ መቀሌ እንደሚኖር እርግጠኛ ነኝ። ስለዚህ የፌዴራል አቃቢ ህግ በአቶ ጌታቸው አሰፋ ላይ በሌለበት ክስ ከመመስረት በፊት በቅድሚያ ተጠርጣሪው ሀገር ጥሎ ጠፍቷል ወይም ከመኖሪያ አድራሻው ጠፍቷል አሊያም በመንግስት ላይ ሸፍቷል ብለው በይፋ መናገር አለባቸው። ይህ ባልሆነበት በሀገር ውስጥ እያለ የመኖሪያ አድራሻው የታወቀ በሌለበት ብሎ ክስ ሊመሰረት የሚችልበት አግባብ ያለ አይመስለኝም። በፕሮፌሰር መራራ ጉዲና፣ በፕሮፌሰር ብርሃኑ ነጋ፣ በአቶ ጀዋር መሐመድ፣ ኢሳትና ኦኤምኤን ላይ ተመስርቶ የነበረው ክስ እንደ ማሳያ መጥቀስ ይቻላል። አንደኛ ተከሳሽ ፕሮፌሰር መራራ ጉዲና ወደ ሀገር ቤት ሲመጡ ተይዘው መታሰራቸው ይታወሳል። የተቀሩት ሁለተኛ እስከ አምስተኛ ባሉት ላይ ደግሞ ክስ ከመመስረቱ በፊት ተከሳሾች በፍርድ ቤት እንዲቀርቡ በጋዜጣ ጥሪ ቀርቧል። በተባለው ቀን ፍርድ ቤት የማይቀርቡ ከሆነ በሌሉበት ክስ እንደሚመሰረት በተገለጸው መሰረት ክስ ተመስርቷል። በዚህ መሰረት በአቶ ጌታቸው ላይ በሌለበት ክስ ከመመስረቱ በፊት ፍርድ ቤት እንዲቀርብ በጋዜጣ ጥሪ ሊቀርብለት ይገባል። በጋዜጣ ጥሪ ካልቀረበለት ደግሞ በተፈለገ ጊዜ ተይዞ ሊቀርብ ይችላል ማለት ነው። ምክንያቱም በጋዜጣ ጥሪ የሚቀርበው የመኖሪያ አድራሻው የማይታወቅና ወይም በመጥሪያው መሰረት ፍርድ ቤት የማይቀርብ ከሆነና በሌሎች ተመሳሳይ ሁኔታዎች ይመስለኛል። ስለዚህ አቶ ጌታቸው ላይ በሌለበት ክስ ከመመስረት በፊት በመኖሪያ አድራሻው ተፈልጎ ያልተገኘ ወይም በፖሊስ ወይም በኢንተርፖልም ጨምሮ ተይዞ ሊቀርብ ካልቻለ ብቻ ነው። ቀደም ሲል በተጠቀሰው ምሳሌ መሰረት አቶ ጌታቸው አሰፋ እንደ ዶክተር ብርሃኑና ጀዋር መሐመድ በመንግስት ቁጥጥር ስር ላለመውደቅ ቀድሞ ሀገር ጥሎ የሸሸ ወይም ሀገር ውስጥ ሆኖ በመንግስት ላይ ከሸፈተ በጋዜጣ ላይ በሚወጣው ጥሪ መሰረት በተባለው ቀን የማይቀርብ ከሆነ በሌለበት እንደሚከሰስ በይፋ ይገለጻል። ነገር ግን አቶ ጌታቸው አሰፋ ወደ መቀሌ የሄደው ሸሽቶ እንጂ ሸፍቶ አይደለም። በፌዴራሉ መንግስት ላይ ሸፍቶ ከሆነ አቃቢ ህግ ክስ ከመመስረቱ በፊት ተከሳሹ ፍርድ ቤት እንዲቀርብ በጋዜጣ ጥሪ ማቅረብ አለበት። ፍርድ ቤት አልቀርብም ብሎ ከቀጠለ ደግሞ ሽፍታው ብቻ ሳይሆን ለእሱ እገዛና ድጋፍ የሚያደርጉትን አካላት በሙሉ ተፈላጊ ወንጀለኛን በመደበቅ ከህግ አካላት በመሰወር ለተጠርጣሪ ወንጀለኛ ድጋፍና ትብብር በማድረግ እንዲሁም የፍርድ ቤት ትዕዛዝን ባለመቀበል ወይም የህግ አስከባሪ አካላትን ስራ በማስተጓጎል ወዘተ ወንጀል ሊከሰሱ ይገባል። ለሀገሪቱ ህግና መንግስት አልገዛም ብሎ ጫካ ከገባ የጫካ ሽፍታ፣ ከተማ ከገባ ደግሞ የከተማ ሽፍታ ነው። ለሀገሪቱ ህግና መንግስት ተገዥ ያለውን ሽፍታና ተባባሪዎቹ ሀገር ውስጥ ካሉ በፌዴራል ፖሊስ፣ ውጭ ሀገር ካሉ ደግሞ በኢንተርፖል አማካኝነት ታድነው ሊያዙ ይገባል። በሀገር ውስጥ ያለ ተጠርጣሪና ተባባሪዎቹን በህግ ቁጥጥር ስር ማዋል ካልተቻለ የትግራይ ክልል መስተዳደር የሀገሪቱን ህግ ማስከበር አልቻለም። ስለዚህ የፌዴራል መንግስት በክልሉ ላይ አስቸኳይ ጊዜ አዋጅ በማወጅ ህግና ስርዓትን ማስከበር ይኖርበታል። የፌዴራል መንግስት ህግና ስርዓትን እንዳያስከብር የክልሉ መስተዳደር እንቅፋት የሚሆን ከሆነ ግን በፌዴራሉ መንግስት ላይ አምጿል ወይም ሸፍቷል ማለት ነው። በፌዴራል መንግስት ላይ ያመፁ የክልል መስተዳደር አካላት
አቶ ጌታቸው አሰፋ ከሚኖሩበት ቀበሌ ሊቀመንበር እስከ ክልሉ ርዕሰ መስተዳደር በህግ ተጠያቂ ሊሆኑ ይገባል። በርግጥ በአንድ ሰው ምክንያት በክልሉ ላይ የመከላከያ ሥራዊት ማዝመት አዋጭ ላይሆን ይችላል። ነገር ግን ለምሳሌ የክልሉ ርዕሰ መስተዳደርን ጨምሮ ሌሎች ከፍተኛ ባለስልጣናት በኢሃዲክ ስራ አስፈጻሚና ማዕከላዊ ኮሚቴ ውስጥ ቁጭ ብለው በፌደራል መንግስት ስራዎች ላይ የመወሰን ስልጣን ሊኖራቸው አይገባም። በፌደራል መንግስት ስራና አሰራር ላይ ለመወሰን አዲስ አበባ ወይም በሌላ አካባቢ የፍርድ ቤት ትዕዛዝን በመጣስ ወይም በወንጀል ተባባሪነት ተጠርጥረው በቁጥጥር ስር ሊውሉ ይገባል። ኢህአዴግ በራሱ የውስጥ ጉዳይ ላይ እንደፈለገው ሊወስን ይችል ይሆናል። ነገር ግን ለሀገሪቱ ህግና መንግስት ተገዢ ላልሆነ የክልል መስተዳደር የፌዴራል መንግስት የበጀት ድጎማ የሚያደርግበት አግባብ አይታየኝም። ብቻ ዋናው ጥያቄ አቶ ጌታቸው አሰፋ በሌለበት የተከሰሰው ሀገር ጥሎ ጠፍቶ ነው ወይስ በመንግስት ላይ ሸፍቶ ነው የሚለው ነው። ሀገር ጥሎ ከጠፋ በጋዜጣ ይውጣ፣ በመንግስት ላይ ሸፍቶ ጫካ ከገባ ሽፍታ የሚል ስም ይውጣለት። ሀገር ጥሎ ሳይሸሽ ወይም ሳይሸፍት በሌለበት ብሎ መክሰስ ሽንፈት ነው። ይህንን ጽሑፍ ያገኘ ነው ከጦማሪ ስዩም ተሾመ ገጽ ላይ ነው። ጸሐፊውም ስዩም ተሾመ ነው። አርበኞች ግንቦት ሰባትን ጨምሮ ሰባት ፓርቲዎች ራሳቸውን አክስመው የሚመሰርቱት አዲስ ፓርቲ ምስረታ ጉባኤ በዛሬው ዕለት እየተካሄደ ነው። በጉባኤው ላይ ከመላ ሀገሪቱ የተወጣጡ 1800 በላይ ተሳታፊዎች ታድመዋል። ከእነዚህ ውስጥም 1200 ታዳሚዎች በድምፅ የሚሳተፉ መሆኑ ተገልጿል። መስራች ጉባኤው በዛሬው ውሎ በፓርቲው ደንብ መዋቅር፣ ስያሜና አርማ ላይ ተወያይቶ ይወስናል ተብሎ ይጠበቃል። በተጨማሪም የፓርቲ አመራር አስመራጭ ኮሚቴን የሚመርጥ ሲሆን በነገ ውሎ ደግሞ የፓርቲውን ሊቀመንበር፣ ምክትል ሊቀመንበርና ዋና ጸሐፊ የሚመርጥ ይሆናል። ራሳቸውን አክስመው አንድ ፓርቲ ለመመስረት የተሰባሰቡት ፓርቲዎች የኢትዮጵያ ዲሞክራሲያዊ ፓርቲ፣ የመላው ኢትዮጵያ ዲሞክራሲያዊ ፓርቲ፣ የአርበኞች ግንቦት ሰባት፣ ሰማያዊ ፓርቲ፣ አዲስ ትውልድ ፓርቲ፣ የጋምቤላ ክልላዊ ንቅናቄና የቀድሞ አንድነትና ለፍትህ ለዲሞክራሲ ፓርቲ አባላት የነበሩ መሆናቸው ታውቋል። በአዲሱ ፓርቲ መስራች ጉባኤ ላይ ንግግር ያደረጉት የአርበኞች ግንቦት ሰባት ዋና ጸሐፊ የነበሩት አቶ አንዳርጋቸው ጽጌ አዲሱ ፓርቲ ለሁሉም ዜጎች የተመቻቸ ኢትዮጵያን እውን የማድረግ ዓላማ አለው ብለዋል። ፓርቲው ሰላማዊ ትግል ስልት ወሳኝነትን የአመራር የጋራ ራዕይ መርህ ላይ የተመሰረተ ውህደት እና የሚናገሩትም በሚኖሩ መሪዎች መመራትን መርህ አድርጎ እንዲመሰረት አሳስበዋል። በአሁኑ ወቅት በኢትዮጵያ አዲስ የፖለቲካ ምህዳር ተከፍቷል ያሉት አቶ አንዳርጋቸው ይህንን ድል ጤንነቱን ጠብቆ እንዲቀጥል ማድረግ የሁላችንም ኃላፊነት ነው ሲሉ ተደምጠዋል። የአመፅ ትግል ሀገርን የሚያጠፋ መሆኑን መረዳት እንደሚያስፈልግ ያነሱት አቶ አንዳርጋቸው ሀገርን መታደግ የሚቻለው በሰላማዊ ትግል ነው ብለዋል። ሰላማዊ የትግል ስልትና የዜግነት ፖለቲካ ለኢትዮጵያ ዋስትና መሆኑንም አንስተዋል። ለጉባኤተኞች ባስተላለፉት መልእክትም የሀገሪቱ ችግር የመሪዎች ብቻ ሳይሆን የተመሪዎችም መሆኑን አስታውሰዋል። ሁሉም መሪ እንጂ ተመሪ መሆን በማይፈልግበት በዚህ ወቅት መብቱን የሚጠይቅ ግዴታውን የሚወጣ ስልጡን ተመሪ መሆናችሁን አሳዩ ብለዋል። በአዲሱ ፓርቲ የሚኖራቸውን ሚና በተመለከተ የሀገሪቱ ሕግ የውጭ ሀገር ዜግነት ያላቸው ዜጎች በፖለቲካ ምርጫ እንዳይሳተፉ የሚከለክል በመሆኑ በፓርቲው የመመረጥና መምረጥ መብት እንደሌላቸው አስታውሰዋል። ስለሆነም በቀጣዩ ፓርቲውን በምክር እያገዙ እንደሚቀጥሉ ተናግረዋል። ዜናውን ያገኘነው ከፋና ብሮድካስቲንግ ኮርፖሬሽን ነው።